አባረርካቸው። ትንሿ ደስት ይመክለን አይሆን ብሎ እኮ ነው። አይሆን ብሎ እኮ ነው። አየው ያነ ወንዝ ይው ቅድም በዛኛው ኩል ላይ ተነዋላ እንዴ ነው አላንሳ ብሎ ተረበሩ ሮስኪ እንግዲህ ማን በለው አውቁትም አያት እያት እያት መጣች አይ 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 ታት መጣች አይ ውስጥ ነው ረሽት ታገተዋ አ እግዚአብሔር ታይ ይብላችሁ መስለኝ ሰሜን ተራራ እንደዚህ ጎብኝተን ወደ መጨረሻው እየወጣን ነው። ማለት እኛ ልንደርስበት ካሰብ ነው እንጂ መጨረሻው ተራራው መጨረሻ ላይ አልወጣን። እና ይህን ይመስላል። ዛማዱ ታወር ተነስተን ሁሉ በእግራችን ዙረን ያው በካሜራ ሲታይ ትንሽ ይመስላል እንጂ በጣም በጣም እንትን ነው፣ ርቀት ያለው ቦታ ነው። በእግራችን ዙረን የመጣ ነውና እንዳለ ውስጡ ገደል ነው፣ ዳርዳሩ ተራራ ነው። እና ያን ቪውን እያየን ነው የዞር ነው። ይህን ይመስላል። እሺ እሺ፣ ደከመ። በዚህ በታች ዛሬማ አዳርቃይ ገዳም ይሄ ዋልድባ ገዳም ምናምን እዚህ በታች በዚህ ነው ያለው ማለት ነው። እና እዚህ ላይ ሆኖ ሁሉም ማየት ይቻላል።
ታቹ ግን እንዳለ በቃ ተራራ ነው። በስማ ተራራ ነው አብዛኛው እ አዎ ካንድ ቦታ ነው ቢሮ ይህም በጣም ያምራል። ለስናት የነበረ ቤት እንትን እያተስ ባናቷ መጣን። አሁን ዝግዝቀን አየናል። ተገዴ እስከዚህ ደርሳል። ያው ዋልድባ ይሆናል። ብዙ እንኳን አይርቅም። ተራራው ግን ወጣ ገባ ስለሆነ አንድ ቀን አደርስ ሚል እንደው በዚህ ውስጥ ለውስጥ ሊድ ካልክ ነው ጎንብሶ ማይታይ ካሜራው እንደዚህ ርጉ የሚያዩ እንደሆን እንጂ እንደ አይን ያለ ካሜራማ ቢኖር ኖሮ በስማ እንትን እኮ ነው የሚባል ኢግል አይ ሚል ትምህርት ቤት ነው የምትሆነች። እዚህ ተቻለች እያለ ታድረው ይኸው አንዱ መጣ። ንፋሱን ዳይሬክሽን እንትን ተቃራኒ ቆሙና ተነሳ ይቅድሙ እነዚህ ደግሞ ሌላ ቁርጥ ናቸው። ሰላም ሰላም።
Semien Mountain National Park. April 16. Glad to have a poon. ልጇ ናዝላ አረ ያሽ ስካንዳል ሰይቅርታ በስስ ሄዶ ሄዶ አይ ያ ተባራቾ ቀስበል ሰጥ Semien Mountain. Eh, tinishu. Video yanasa. Video